ሰላም ጤና ይስጥልኝ። የሀበሻ አካዳሚ ነው። ከዚህ ቀደም ለማየት የሞከርናቸው በሲ ፕላስ ፕላስ ፕሮግራሚንግ ላንጉጅ ቱቶሪያል ላይ ቀደም ብለን ለማየት የሞከርናቸው ሁለት ቱቶሪያሎች አሉ። እነሱ ላይ ለማየት የሞከርነው ምንድን ነው? የመጀመሪያው ኮምፒውተር ምንድን ነው፣ ምን ይሰራል፣ እንዴት ይሰራል የሚለውን ነገር አወራ። ከዛ ቀር በመቀጠል ኮምፒውተር ፕሮግራሚንግ ላንጉጅ የምንላቸው ምንድን ናቸው፣ ኮምፒውተር ፕሮግራም ምንድን ነው፣ ሲንታክስ ምንድን ነው፣ ሴማንቲክስ ምንድን ነው የሚለውን ነገር ተመልክተናል። እንዲሁም አልጎሪዝም ከአልጎሪዝም ደግሞ ሲውዶ ኮድ እና ፍሎ ቻርትን ተመልክተናል። ሁሉንም ዲቴል ወደፊት የምንመለከታቸው ነገሮች ናቸው። ከፕሮግራሚንግ ላንጉጅ አሁን የምናየው ምንድን ነው፣ ሲ ፕላስ ፕላስ ፕሮግራሚንግ ላንጉጅን በመምረጥ ኮምፒውተራችን እንዴት ይሰራል፣ ምን መስራት ይችላል የሚለውን ነገር እንመለከታለን አብረን ሆነን። ሲ ፕላስ ፕላስ ፕሮግራሚንግ ላንጉጅ የምንለው ምንድን ነው፣ ሀይ ሌቭል ፕሮግራሚንግ ላንጉጅ ከሚባሉት መሀል አንዱ ነው። ከእነሱ መሀል ጃቫ አለ፣ ፎርቱን አለ፣ ፓይተን አለ፣ ብላ ብላ ብዙ አሉ። ግን ሲ ፕላስ ፕላስ ፕሮግራሚንግ ላንጉጅ ከእነሱ መሀል አንደኛው ሀይ ሌቭል ፕሮግራሚንግ ላንጉጅ ከሚባሉት ነው። ሲ ፕላስ ፕላስ ፕሮግራሚንግ ላንጉጅ እንዲሁም ፐርፎርም የሚያደርገው ዴቭ አፕ አለ፣ ኮድ ብሎክ አለ፣ ኪዩኤንሲ አለ። ግን ለማንኛውም ሲ ፕላስ ፕላስ ፕሮግራሚንግ ላንጉጅ በአጠቃላይ ፕሮግራሚንግ ላንጉጅን ስናስብ ሁላችንም እኔና እናንተ የምንግባባበት አማርኛ እንደምናወራው አንድ ፕሮግራመር እና ኮምፒውተሩ የሚግባቡበት ቋንቋ ማለት ነው። ሌላ ነገር ምንም ነገር የለም። እኔ ያወራለሁ፣ እናንተ ታዳምጣላችሁ፣ ቪዲዮ ትመለከታላችሁ። እንደዚሁ ፕሮግራመሩ የሆነ ኢንስትራክሽን ሴት ይጽፋል። የሚጽፈውን ኢንስትራክሽን ሴት ኮምፒውተሩ እንዴት ሴንስ ያደርገዋል የሚለውን ነገር ሲ ፕላስ ፕላስ ፕሮግራሚንግ ላንጉጅን በመጠቀም እንመለከታለን። እሱን ከማየታችን በፊት ሁሉንም ነገር ሲ ፕላስ ፕላስ ፕሮግራሚንግ ላንጉጅን ከመጀመራችን በፊት ሲ ፕላስ ፕላስ ፕሮግራም ቤዚክስ የሚባሉ ነገር አሉ። ቤዚክስ የምንላቸው ምንድን ናቸው? ቤዚክሱን ለማውራት በመጀመሪያ ደረጃ ምን ያስፈልገናል? አንድ ኮድ እንጽፍና ቀለል ያለ ፕሪንት የምታደርጉ ብቻ ሲምፕል ስቴትመንት ፕሪንት የምታደርጉ ኮድ እንጽፍና ያን የጻፍነውን ኮድ ምን ምን ይይዛል፣ ምንድን ነው የሚሰራው የሚለውን ነገር እናያለን ማለት ነው። በመጀመሪያ ደረጃ እዚጋ እንደምትመለከቱት ደብል ሁለት መስመሮቹ አሉ። ሁለት መስመሮቹ ከዛ ቀጣይ ማይ ፈረስት ፕሮግራሚንግ ሲ ፕላስ ፕላስ ይላል። እነዚህ ሁለት መስመሮች ለምን ይጠቅማሉ የሚለውን በቀጣይ ስላይድ ላይ እንመለከታለን። ሃሽ ኢንክሉድ አዮ ስትሪም ዩዚንግ ኔም ስፔስ ኤስ3 ኢንት ሜን ሲ አውት ሄሎ ወርለድ ሪተርን ዜሮ። አውትፑቱ የዚህ ሄሎ ወርለድ የሚለው ነው ማለት ነው። እሱን ዴቭ ላይ በመጻፍ እንሞክረው እና እንዴት ይሰራል የሚለውን እንመልከት። ሃሽ ኢንክሉድ አዮ ስትሪም ዩዚንግ ኔም ስፔስ ኤስቲዲ ኢንት ሜን ሲያንት ሄሎ ወርልድ ሴሚኮለን ሪተርን ዜሮ ሴሚኮለን። ከዚህ ከሃሽ ኢንክሉድ በፊት ምን ተጠቅመናል? ኮሜንት ጽፈን ነበረ። ያን የጻፍነው ኮሜንት ሊስትክ ማይ ፈርስት ፕሮግራሚንግ ሲ ፕላስ ፕላስ የሚል ነገር ጽፈናል። ይህን ነገር ራና አድርጌ ላሳያችሁ እና ራን ስንለው ምንድን ነው የሚያወጣው? እንደምትመለከቱት እዚች ጋ ሄሎ ወርልድ የምትለዋ ጽሁፍ ፕሪንት ትደረጋለች። ፕሮሰስ ኤግዛይትድ አፍተር ፕሮሰሱ ኤግዛይት የተደረገበት ይሄ የፕሮሰሰር ነው። ስለዚህ የሚመለከተን ሄሎ ወርልድ የምትለዋን ነገር ፕሪንት ያደርጋል ማለት ነው። አሁን ወደ ዋና ቱቶሪያላችን እንመለስና ምን ምን ይሰራሉ የሚለው እንመልከት። የመጀመሪያው ላይን ሁለቱ መስመሮች ከዛ ቀጣይ ማይ ፈርስት ፕሮግራሚንግ ሲ ፕላስ ፕላስ ብለን የጻፍ ነው። ሁለቱ መስመሮች ምን ተብለው ይጠራሉ? ኮሜንት ላይን ተብለው ይጠራሉ። ኮሜንት ላይኖቹ ማንኛውም ከእነዚህ ኮሜንት ላይኖች በኋላ ከሁለቱ መስመሮች በኋላ የተጻፉ ጽሁፎች በአንዷ መስመር ላይ እስካሉ ድረስ ምንም አይነት የፈለጋችሁትን ጽሁፍ ጻፉ፣ አማርኛም ጻፉ፣ እንግሊዝኛም ጻፉ፣ የፈለጋችሁት ነገር ይሁን ቁጥርም ይሁን ፊደል ምንም አይነት ኢፌክት የለውም ከፕሮግራማችን ላይ ማለት ነው። ኮሜንት ናቸው።
ያ ማለት ሰውየው ሪዲብል ለማድረግ የሚሰራው ስራ ነው። ብዙ የሆነ ኮሜንት ካለን ደግሞ እንዴት እንጽፋለን የሚለው ለምሳሌ በዛ ያለ ረጅም ኮሜንት ብንጽፍ ይሄንንና አስትሪክስ የማባዛት ምልክቷን ተጠቅመን እዚህ ውስጥ የፈለግነውን ጽሁፍ ጽፈን ኢንተር፣ እንዲሁም የፈለግነውን ጽሁፍ እንጻፍ። ምንም አይነት ትርጉም የሌለው ጽሁፍ ነው እየጻፍ ያለሁት። እንደምትመለከቱት ኢፌክት አለመኖሩን ለማሳየት ነው ከፕሮግራሙ ላይ። አሁን ራም ብንለው ሴም ሺት ሄሎ ወርልድ የምትለዋ ነገር ትወጣለች ማለት ነው። ይሄ ኮሜንት ይባላል። ኮሜንቱ ምንድን ነው? ሰውየው ሪዴብል ለማድረግ ሌላው ሰው እንዲረዳው ፕሮግራሙ የሚጽፈው የሚገልጽበት ገለጻ ኮሜንት ላይኖችን እንጠቀማለን። ከዛ በመቀጠል ሀሽ ኢንክሉድ አዮስትሪም ይባላል። ይሄ ሀሽ ኢንክሉድ አዮስትሪም ምንድን ነው? ላይኑ ቢግን የሚያደርገው ዊዛ ሀሽ ሳይን፣ በዚህ በሀሽ ሳይን ቢግን የሚያደርግ ማንኛውም ላይን የሚጀምር ላይን ዳይሬክቲቮች ናቸው። ለፕሪፕሮሰሰሩ ዳይሬክቲቭ ሆኖ ነው የሚያገለግሉት። እና ዳይሬክቲቭ ሆኖ ሲያገለግሉ ደግሞ በዚህኛው ዳይሬክቲቭ ላይ ሀሽ ኢንክሉድ ላይ ኢንክሉድ የምናደርገው ነገር አሁን አዮ ስትሪም ነው። አዮ ስትሪም ማለት ኢንፑት አውትፑት ስትሪም ማለት ነው። ኢንፑት አውትፑት ስትሪም ላይ ደግሞ ምን አለ? ሲኤን እና ሲአውትን ለኢንፑት እና ለአውትፑት መጠቀም እንችላለን ማለት ነው፣ ይህንን ኢንክሉድ ስናደርግ። ሌላ ደግሞ ሀሽ ኢንክሉድ ቡሊያን ይባላል። ኤስቲዲ ቡሊያን ከተጠቀም ትሩ ነው ፎልስ ነው፣ ትሩ ፎልስ የሚለውን ነገር ራሱ እንዲያውቅ ማድረግ እንችላለን። ትሩ ስንጽፍ ያለምንም አይነት እንትን ትሩ ብለን ከጻፍን ዜሮ ነው፣ ዜሮ ከሆነ ዋን ነው ይሰራል። ፎልስ ከሆነ ዜሮ ነው፣ አይሰራም፣ ራሱ ያውቀዋል። እንዲሁም ደግሞ ሌላ አይነት ላይብራሪዎችን ኢንክሉድ ማድረግ እንችላለን። ሀሽ ኢንክሉድ ካለ ኢንክሉድ ነው የምናደርገው፣ ለፕሪፕሮሰሰሩ ዳይሬክቲቮችን ኢንክሉድ ማድረግ ማለት ነው። ሌላ ምንም ነገር የለውም። ዩዚንግ ኔም ስፔስ ኤስቲዲ የምንለው ደግሞ ኦል ኤለመንት ኦፍ ስታንዳርድ ሲ ፕላስ ፕላስ ላይብራሪ ዲክለርድ ዊዘን ዋት ኢዝ ኮልድ ኔም ስፔስ። ኔም ስፔስ የሚባለው ላይ ነው ሁሉም ሲ ፕላስ ፕላስ ላይብራሪዎቹ ዲክለርድ የሚደረጉት። ለምሳሌ አሁን ሀሽ ኢንክሉድ አዮ ስትሪም አለ። አዮ ስትሪም ላይብራሪ ዲፋይንድ ነው፣ ላይብራሪ ነው፣ ሲ ፕላስ ፕላስ ላይብራሪ ነው። ያ ሲ ፕላስ ፕላስ ላይብራሪ ዲፋይንድ የሚሆነው የት ነው? ኔም ስፔስ ላይ ነው። ኔም ስፔስ ላይ ዲፋይንድ ይሆናል። ኔም ስፔስ ላይ ዲፋይንድ ይሆንና ኔም ስፔስ ብለን ኤስቲዲን የምንጠቀመው ለምንድን ነው? ሙሉ ስሙን ኤስቲዲ ዶት ሲአውት ብለን ከምንጽፍ ኤስቲዲን ከላይ ዩዚንግ ኔም ስፔስ ኤስቲዲ ብለን ከጻፍ ሲአውትን ብቻ መጠቀም እንችላለን። እንዲሁም ደግሞ ኤስቲዲ ዶት ሲኢን እያልን ከምንጽፍ ሲኢንን ብቻ ለመጠቀም ዩዚንግ ኔም ስፔስ ኤስቲዲ የሚለውን ፓረንተስ እንጠቀማለን ማለት ነው። ከዛ በመቀጠል ምን አለ? ኢንት ሜን ይባላል። እዚ ጋ ሜን የምትለው ኔም ኦፍ ፋንክሽን ነው፣ የፋንክሽኑ ስም ነው። ሜን የሚለው ምንን ያመለክታል? ሜን ፋንክሽን ነው። ሜን ፋንክሽን የምንለው ምንድን ነው ደግሞ? ኤክስኪዩሽን የሚጀምርበት ማለት ነው። ኮምፓይሌሽን ሳይሆን ኤክስኪዩት ማድረግ የሚጀምረው ፕሮግራማችን ኤክስኪዩት የሚደረገው ከሜን ፋንክሽኑ ጀምሮ ነው። ሌላ ፋንክሽን ከእሱ በፊትም ሊጻፍ ይችላል፣ በታችም ሊጻፍ ይችላል። ግን ተጻፈም አልተጻፈም ለእሱ ኢፌክት የለውም። ሜን ፋንክሽኑ ላይ ብቻ ኤክስኪዩሽን ይጀምራል። ኢንት የሚለው ደግሞ ምንድነው? ሪተርን ታይፕ ኢንቲጀር ታይፕ አለው ማለት ነው። ምን ይመልሳል? ቁጥሮችን ወደ እናንተ ሊመልስ ይችላል ማለት ነው። በኢንቲጀር ነው፣ ትሩ ከሆነ ኢንቲጀር ነንበሮችን ይመልሳል ማለት ነው። እሱን አንድ ባንድ እንየው። ዚስ ላይን ኢዝ ኮረስፖንድ ቱ ቢግኒንግ ኦፍ ዘ ዲፊኒሽን ኦፍ ዘ ሜን ፋንክሽን። ሜን ፋንክሽኑ የሚጀምርበትን ዲፋይን ያደርግልናል። ኢንት ሜን የምትለው ዘ ሜን ፋንክሽን ኢዝ ፖይንትድ ባይ ዘ ሲ ፕላስ ፕላስ ኦር ሲ ፕላስ ፕላስ ፕሮግራም ስታርት ዜሮ ኤክስኪዩሽን። ኤክስኪዩሽን የሚጀምረው እዚህ ውስጥ ነው፣ ቅድም እንዳልካችሁ ዘ ወርድ ሜን ኢዝ ፎሎድ ኢን ዘ ኮድድ ባይ ኤ ፔር ኦፍ ፓረንተሲስ። በእነዚህ በሁለቱ ብራሶች ይከተላል። እነዚህ ሁለቱ ብራሶች ምንድን ናቸው? ወደፊት እንመለከተዋለን። ፋንክሽን ኮል ስለ ፋንክሽን ስናወራ እነዚህ ብራሶች ላይ ዳታ ማስገባት እንችላለን፣ ያለ ዳታ መስራት እንችላለን ማለት ነው። ስለ እሱ ነው የሚያወራው። ፋንክሽን ላይ ስንደርስ በደንብ እናየዋለን። እሱን አሁን ምንም አያስጨንቅም። ኢንት ሜን ብላችሁ ሁለት ቅንፎችን ከፍታችሁ መዝጋታችሁን እንዳትረሱ። ራይት አፍተር ደስ ፓረንተሲስ ዊ ካን ፋይንድ ዘ ቦዲ ኦፍ ዘ ሜን ፋንክሽን ኢንክሎዝድ ኢን ብራስ። ብራሱን እንመልከት፣ ይሄኛው ብራስ ማለት ነው። እነዚህ ብራሶች እቺ ብራስ እና እነዚህ ብራሶች ሁለቱ ብራሶች ለምን ያገለግላሉ? ሜን ፋንክሽኑ ኢንክሎዝድ የሚያደርገው ያ ማለት ሜን ፋንክሽኑ የሚሰራው በሁለቱ ውስጥ ነው። ሁለቱ ከብራሱ ውስጥ ያለው ማንኛውም ነገር የሜን ፋንክሽኑ አካል ነው ማለት ነው። እንደ አጥር እንጠቀማቸዋለን፣ ሌላ ነገር የለውም። ከውስጥ ስንገባ ሲአውት ሄሎ ወርለደ ይላል። ሲአውት የሚለው ሪፕሬዘንት የሚያደርገው ስታንዳርድ አውትፑት ስትሪምን ሲ ፕላስ ፕላስ ነው። የሲ ፕላስ ፕላስ አውትፑት ስትሪምን ስታንዳርዱን
represent ያደርግልናል. Meaning of the entire statement is to insert a sequence of characters. Sequence of characters-ዎችን እንድታስገባ ነው ሲአውት ብለ እዚህ ጋር ማንኛውም sequence of characters-ዎችን ማስገባት እንችላለን. ቁጥር ሊሆን ይችላል ጽሑፍ ሊሆን ይችላል. ይሄ በquotation mark ያለውን ነገር በሙሉ ማንኛውም ቁጥርም ይሁን ወሬም ይሁን ጽሑፍም ይሁን የፈለጋችሁት ነገር አማርኛም ይሁን ምንኛ ማለት ነው የሚያገባው ነገር የለም. ይሄ እንደ reported speech ነው የሚጠቀመው. ሲያውት ብለን በquotation mark ያደረግነው በሙሉ as a reported speech quotation markን ብቻ አስቀርቶ ሙሉ ነገሩን ዲስፕሌይ ያደርጋል ማለት ነው. ሌላ ነገር የለው. ወደ ስክሪኑ ሙሉ ነገሩን ዲስፕሌይ ያደርግልናል. ሴሚኮለን ካራክተር. ሴሚኮለን ካራክተሯን ደግሞ እዚህ ጋር እንምጣና ላሳያችሁ. ኤች ሴሚኮለን ካራክተር ማለት ነው. እቺን ተመለከቷት. ሲያውት ሄሎ ወርልድ ብሎ መጨረሻ ላይ ሴሚኮለን አለ. ይሄ ሴሚኮለን ምን ማለት ነው? user to mark the end of that statement ነው. የስቴትመንቱ መጨረሻ መሆኑን ማርክ ለማድረግ ነው የሚያገለግለን. ያ ማለት እኛ የሆነ አረፍተ ነገር ከጻፍን በኋላ አራት ነጥብ እንደምንጠቀመው ይሄኛውም ሁለት ሴሚኮሎን እስካላገኘ ድረስ ይሄ ፓራግራፍ ይሄ አረፍተ ነገር አላለቀም ብሎ ነው የሚያምነው. ሴሚኮሎን ከሌለው ኤራር ያመጣል ማለት ነው. ሴሚኮሎን እንደ አራት ነጥብ የሆነ አረፍተ ነገርን ከጻፍን በኋላ አራት ነጥብ እንደምንጠቀመው በእኛ በአማርኛ ላይ እዚህኛው ላይ ደግሞ ሴሚኮሎን እንጠቀማለን ማለት ነው. ሪተርን ዜሮ ላይ ስንመጣ the return statement causes the main function to finish. Main function እንዲጨርስ ምክንያት የሚሆነው return zero ሲያገኝ main function ስራውን ይጨርሳል ማለት ነው. Return zero ላይ ስንመጣ ላይ int main ስለሚል integer data type-ን return ያደርጋል ተባብለናል. integer data type-ን return ሲያደርግ የተለያዩ ኮዶችን የተለያዩ ቁጥሮችን ሌላ ነገር መመለስ ይችላል. ግን በዚህ ጋር 0 ምን እንጠቀመው? a return code of 0 for the main function is generally interpreted as the program worked as expected without any error during its execution. ነው በኤክስኪዩሽኑ ላይ ምንም አይነት error happen ሳያደርግ ሰርቶ ጨርሷል ማለት ነው. ለማመልከት return 0 የሚለው እንጠቀማለን ማለት ነው. ከዛ በመቀጠል አውትፑቱ ሄሎ ወርልድ የሚለው ካነ ኤክስክላሜሽን ማርኩ ካነ ቃል አጋኖ ይወጣል. ምክንያቱም ቀድም እንዳልኳችሁ ማንኛውም ነገር በኮቴሽን ማርክ ውስጥ ያለ ማንኛውም ነገር ዲስፕሌይ ይደረጋል ወደ ስክሪናችን ሲአውት ብለን ከሆነ. ምክንያቱም አሰር ሪፖርተድ ስፒች ነው. ለሌላ ሰው እንደ ሌላ ሰው ንግግር ስለሚቆጠረው ሙሉ ነገሩን ዲስፕሌይ ነው የሚያደርገው. ሌላ ነገር የለውም. አመሰግናለሁ. ይህ አበሻ አካዳሚ ነው. ኮሜንት ሐሳባችሁ አይለየን. ሁሌ አብራችሁ ሆኑ. ወደፊት ብዙ ነገሮችን እንመለከታለን C++ ላይ. ኮሜንት አድርጉ ምን መስራት እንዳለብን ምን ብናደርግ የተሻለ ነው. ለእናንተ ተመራጭ መሆኑን እኛ ተመራጭ መሆኑን እናስበውን ያቀርብ ነው. እናንተ ተመራጭ ሆናላችሁ የምታምኑትን ኮሜንት ጻፉልን. በዛ መሰረት አብረን እንዘልቃለን. እናመሰግናለን. ሀበሻ አካዳሚ አትለዩ. ቻው ቻው.